የራቀ ሰፈሬን ተንክሮ የታጠራጥሬን ምክንያት ፈልጎ ፈጥሮ ማኑስምሽ ቤተልሔም ቤተልሔማ ኤልያስ ከየት ከተማ መጣሽ ከሸሸመኔ እንዴት መጣሽ መልካም ወጣት ያክስቴ ልጅ ናት ያመጣችኝ ማለት አንድ ቤት ነው የምንኖረው አለች እዚህ አዎ አለች እሺ እና መጀመሪያ እነሱ ሁለተኛ ዙር መጣው ነበር እና እኔ ሲያስመዘግቡኝ እኔ አልሄድም ብዬ እምቢ አልኳቸው ለምን ምክንያቱም ደስ አይለኝም ደስ አይለሽም አዎ እዚህ መምጣት አዎ ምክንያቱም እዚህ ከመጣ ሱሴን እንደምተው ስለማቅ እዚህ አልመጣም እና ታጭሻለሽ አዎ እቀማለሁ ጠጣለሁ ሁሉንም ነው ፉል ፓኬጅ አዎ ስንት አመትሽ ነው 16 አመቴ 16 አመትሽ ነው አዎ በስንት አመትሽ ጀመርሽ ሱስ ከጀመርኩ አንድ አመት ነው በ15 አመቴ ጀመርኩት አንድ አመትሽ አዎ ለምንድን ነው ማለት የጀመርኩበት ምክንያት በጣም ብዙ ምክንያቶች አሉ አንደኛ ነገር እናትና አባቴ በመፋታታቸው ነው እና የአይምሮ ጭንቀት አለብሽ ተብዬ እና ትሞቻለሽ ማለት በሚለው ነበርና በቃ ተዝናኝ አንቺስ ካልሽ ድረስ እንደፈለሽ መሆን ትችያለሽ ተብዬ ነበር ማን ያለሽ ዶክተር ነው ያለኝ ምንድነው ያለሽ ጠጪ ቃሚ አጭሽ ያለሽ እንዴ ዶክተር አይ እንደዛ ሳይሆን ያለኝ በደንብ በቃ ፈታ በይ ሰዎች እንዳሰሚያቸው ነበር ያለኝ ትጨነቅ ያለሽ ብሎ አዎ ፈታ በይ ያለሽ አንቺም መጠጣ ጀመርሽ አዎ ትላንትና እኮ እዚህ ጋር እኮ በጣም ረጅም ደቂቃ እኮ ነው እሷን ነፃ ለማውጣት ስጸልይ ነበረው ትፈልጋት አለ? አ? ተወዳት አለ? አ? ተወዳት አለ? አ? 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 ተወዳት አለ? ተወዳት አለ? አ? ታሳብዳት አለ? አራት ጊዜ ጨቶታል ራስዋን ለቀቅ የተደገምክባት የቀናት መንፈስ ውጣ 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 ለቀቅ ውጣ ለቀቅ ግሯ ለቀቅ እጇ ለቀቅ ወገቧ ለቀቅ ልጅነቷ ለቀቅ ሰይጣንነቷ ለቀቅ ዘመኗ ለቀቅ ውጣ ውጣሳ ውጣሳ ሄርዳ ውጣ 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 ዘም ኢየሱስም ልጫ ቻው ባጌታ በረ ምን አይነት ነገር ነው ባካችሁ አይዞሽ አንድ መዝሙር ልዘምርልሽ እኔ ወዳጅ የሚል ታገር መጣሽ ከሸሸመኔ እስጭቃ አዎ ጌታ ኢየሱስ ይወድሻል አሜን አሜን ቀደም ጌታ መተቀበሉ ስትል መተሻል አይደል አዎ ከዚህ በኋላ ኢየሱስን ለማምለክ እጆችሽን አንስተሻል አዎ አይደለ አዎ እሱ ደግሞ ነፃ አውጥቶሻል አሜን ከዛም በኋላ መጠጣትና ማጨስ መቃም ጀመርኩኝ በጣም ደስ ይል ነበር በጣም ደስ ይለበር ማጨሱ አዎ ላይፍ በጣም ነበር ደስ ይለይ እና በጣም ተጣጣለው ቤት ውስጥ ሰዎችን አልሰማቸው በቃ የፈለኩት ነገር አደርጋለሁ ደሞ የዳንስ ክለብ ሰልጣኝ ነበርኩኝ እና ዳንስ ምናምን በጣም ወደው እንደውም አንድ ቀን አክስቴ ቡና ቆይ ያለችኝ ባድራቁቴን ቤት ውስጥ እየተወዛወዝኩኝ ቡና ቆይ ብለ ስኳር እየቆለው ነበር እና ቤት ውስጥ በጣም ብዙ ነገር እና በጣም ብዙ ነገር ነበር ማደርጋው ካጓደኛው እና ቤት ውስጥ ከቤተሰቦቼ ጋር ሰላም ይለኝ
ምታስተምረኝ አክስቴና ብታኖረኝ እሷናት ግን ቢሆንም ምንም አይነት ሰላም የለኝም። ቢያንስ ብር ካገኘው ምናምን እጠጣለሁ እጭሳለሁ ጓደኞቼ። ብር ከታበጃለሽ? ኬት እንደመጣ አላቅም። ኬት እንደሚመጣልኝ አላቅም። ብቻ አላጣም ኬት የሆነ ቦታ ላይ ይመጣልኛል። ከዛ እገዛለሁ እጠጣለሁ ጓደኞቼ ጋር እንሄዳለን እንጨፍራለን። ትጦሻለሽ? በስመ አብ ትለዋለሁ እጦስ። ምንም ብሎ መታዘጉት? አዎ። እና በጣም ከባድ ነበር እና ቢያመኝ። ስለዚህ ላንቻው መዝናናት ነው በቃ እንደዛ መሆን መዝናናት። አዎ። ያምሻል? ምንድነው ያምሽ? ያምሮ ጭንቀሻ አለብሽ ተብያለሁ። ያምሮ ጭንቀት ማለት አሉሽ? አሉኛ። አንቺ አለብኝ ብለሽ ነው ወይስ እነሱ ሲሉሽ አዎ አለብኛል? አይ እኔ የለብኝም ባይ ነኝ። እነሱ ደግሞ አለብሽ ሲሉኝ አመንኳቸው። በቃ ወይኔ ለካ እኔ አለብኝ አላለ። ምክንያቱም አንዴ ደስተኛ ሆናለሁ አሁን እስቅና ትንሽ ቆይቼ ደግሞ ሁለት አይነት ሰው ነው የምሆነው። ሁለት አይነት ሰው ትሆኛለሽ ተብያለሁ። አንቺ በህይወትሽ ላይ ብትኖሪ ሁለት ሰው ነሽ የምትኖሪ ተብያለሁ። እና ለምሳሌ አሁን ደስተኛ ነኝ፣ ከዛ ትንሽ ቆይቼ ደግሞ በጣም አለቅሳለሁ አዝናለሁ። በቃ ራሴ ምናምን ለማጥፋቱና መርዝ ጠጥቼ አውቃለሁ። እና በጣም ብዙ መሰናከሎችን አሳልፌያለሁ። ራሴ ለማጥፋት የማላደርገው ነገር የለም። እና በጣም ይከብድ ነው። ትምህርቱስ? ትምህርቴን አቁሜያለሁ። ቆይቻለሁ ካቆምኩ። ስለዚህ ጥሩ ሱሰኛ ሆነሽ ነው ያደግሽ የነበረው? አዎ። እኔ እግዚአብሔር ከረዳኝ ነገር አንዱ ሰዎችን መረዳት ነው። ሰዎችን መረዳት ማለት አንድ ነገር ስሰማ በቀኝ ጆሮዬ ነው የምሰማው፣ በግራ ጆሮዬ አልሰማም። ምን ማለት ነው? አጣምሜ አይደለም የምሰማው። ለምሳሌ ሰውን የምትሰሙት ባይ ዘ ወይ በጆሮአችሁ አይደለም፣ በልባችሁ ነው። ሰውየው ልባችሁ ውስጥ ተንሻፎ ከተቀመጠ ትክክልም ቢያወራ አንሻፋችሁ ነው የምትሰሙት። ሰውየው ልባችሁ ውስጥ ቀጥ ብሎ ከተቀመጠ አስተካክላችሁ ትሰማላችሁ። ሰውን የሚሰማው በልቡ ነው። አንዳንድ ሰው አጣመውን የሚሰማው የሆነ ሰው ሲናገር ጠማማ ጠማማውን፣ መጥፎ መጥፎውን፣ አሉታዊ አሉታዊ የሆነውን ነገር ብቻ ነው የሚሰማው። እና አሁን እኔ እሷ ስታወራ ለምሳሌ ደስ ይል ነበር ስትል እምሰማው እንዴ ደስ ይላል ትላለች እንዴ ሳይሆን ተሸውዳ ነበር የነበረችበትን ማይንድ ሴት ሰይጣን እንዴት አርጎ እንዳሳመናት እንዴት አርጎ ኮንቪንስ እንዳረጋት በቃ መጠጣት፣ ማጨስ፣ መጦዝ እንዴት ቆንጆ ለህይወቷ እንደሆነ አሳመኗታል ማለት ነው። እና 16 ዓመትሽ ነው አሁን። ከዚህ በኋላ እየጠጣሽ እንኳን ብትቀጢ ህይወት በጣም አደገኛና ከባድ ነው የሚሆነው። እኔ ሳስተምር ምን ተረዳሽ? አላማ ስለ አላማ የለኝም። ምንም አይነት አላማ እኔ ምኞት እንጂ አላማ የሚባለውን ነገር አላቅም። ስለ አላማ ነው የተረዳሁት ማለት ነው። አላማ ምንም አይነት አላማ የለኝም። ከዚህም በኋላ ደግሞ አላማ አለኝ፣ በጣም ብዙ አላማዎች ማለት ነው። እና ግን አላማ የለኝም። በጣም የምመኘው በጣም ብዙ ነገር እመኛለሁ። ምን ምን ትመኛለች? ለምሳሌ በየስ ማልመኛለ ምን ብዬ ልንገር? በጣም ብዙ ነገር የምመኘው። እሺ፣ ስለ የማንነት ቀውስ አስተምርስ። የማንነት ቀውስ ስታስተምረኝ እኔ ራሴ ቀውስ ነበርኩ እንዴ? ተረዳሁት ቀውስ እንደሆንኩኝ ነበር። እና በተለይ ደግሞ ሱሰኞች የሱስ ሱሰኞች ቤት ምናምን የምትለኝ ማለት ነው። ከዛ የሱስ ቤት እኔ ላይ ያለ ነው የሚመስለኝ። እንደውም አንዷ የፓስተር ልጅ ናት፣ የአገልጋይ ማለት ነው፣ ጓደኛዬ ናት። ከዛ የሆነች ትንሽዬ ቤት ለአንድ ወር ተከራየው ማለት ነው። ከዛ እዛ ቤት አስገብቻት ምናምን አስጨሳት ነበር ልጅቷን። ቤቱን ተከራይተሽ ማለት? አዎ። ከዛ ልጅቷ ወደ ሱሱ አለም ገባች። እና አንቺ ነሽ ያጀመርሻል? አዎ እኔ ነኝ። ማለት ማብራት ሲጠፋ መጀመሪያ የጀመርንበት አላማ ማብራት ጠፋብን፣ ፊልም እያየን ማብራት ሲጠፋብን ጊዜ። ከዛ ጠሯትና እስኪ እዚህ ካርድ ገዝተሽልኝ ነይ፣ በዛውም በመልሱ ሲጋራ ይዘሽልኝ ነይ ለኔና ላንቺ አልሻል። አዎ። ስለ ጊዜ እኔ አልፈልግም ስትለኝ እባክሽ እኔ እንድታዳብረኝ ነው እንጂ እንድትጭሽ አይደለም፣ ሂጂ ይዘሽ ነይ ምናምን ብያት በዛው ልጅ ተቀጠለች፣ ማጭስ ጀመረች። አዎ። እና ሱሳችሁን የሚንከባከቡላችሁ ጎረምሶችና ወንዶች ደግሞ አሉ ከተማ ውስጥ? አዎ አሉ። ይረዱናል። ይረዷቸዋል። አዎ። ትምህርት አትማሪ? አለም። ከስንተኛ አቆምሽ? ስምንተኛ ክፍል አቆምሽው? አዎ። እና አሁን ማን የት ነው የምትኖሪው? ከአክስቴ ጋር እዚሁ ሻሸመኔ ነው የምኖረው። እና እሷን በጣም አሰቃይቻታለሁ። ስንት ሰዓት ትገቢያለሽ ማታ?
ኦ በጣም ቆያለ ለምሳሌ አቤት ሂጂ ማመጥቼ የምጣጣ ጓደኞች ጋር ለምሳሌ አያቴ ጋር ሂጄ ነበር ወደ ሾኒ ተብላ ሲቄ የምትባል ከተማ አለችና እዛ አያቴ ጋር ሂጄ አንዶም አያቴ ለኔ እንደፈለኩ ነው መሆነው አልሳማቱም አያቴ ማለት ነው መጥቻ ታቃለ ዮኒ በነገራችን ላይ ጋርፊያ ታቃለ አያቴ አያትሽን አዎ አያቴ ጋርፊያ ታቃለው ለምን ለምን በጣም አናዳኝ እና እንደዛ አድርጌ ሚስማር ለዘንቡብን ነው ዘንድሮ ደስ ያለሽ ነው የምትነግሪኝ አንቺ ያን በማድረግሽ አይደለም በጣም ነው ማዝነው በማድረጊ በጣም ቁጫለው ማለት ነው እና ምገባው ቤት 9:08 ሰዓት ምናምን እንገባለን ከፈለግንም እዛው እናድራለን ማለት ነው እየጠጣን እንደዛም እናደርጋለን ወደዚ ወደ ሸሸማ አክስቲ ጋር እዛ አያቲካ ከሄጄ እየመጣው እዚ ሸሸምኔ ከገባው ወዲያ መንገለ ምሽቶብኝ ምናምን በቃ ከጓደኞቼ ጋር ማድራው እዚ ጓደኞች አሉ ምናምን ብዬ አራዳ እዛ እየጠጣን ነበር ያደር ነው ማለት ነው ከዛ ሲነጋማምን በጣም ተጨናንቂ ነበር በጣም ይቅርታ ባብዬ እቤት ገባው ምንም እንደማያውቀው አርጌ ማለት ነው አባትሽ ረዳሻል አረዳኝም ማን እናትሽ አትረዳኝም አትፈልገኝም ሲማንም አይፈልገኝም እነሱ ምክንያቱም አባቴና እናቴን ያፋታቸው እኔ ነኝ በመጀመሪያ ተፋቱ ከዛ ተፋተው እኔ ራሴ አስተረኳቸው ከዛ ራሴ ራሱ አፋቷቸው በነገራችን ላይ ይሁን ሌላው ነገር ሰውን ማጣላትም ማስታረቅም እችላለሁ እኔ ማለት ነው እና እናትና አባቴን አፋቷቸው አባቴም አይፈልገኝም እናቴም አትፈልገኝም ያለም እነሱ እንደማይፈልጉኝ ስለማቅ በጣም ምቆጨው እነሱ ስለማይፈልጉኝ ከዚህ በኋላ እንደፈለኩ መኖር እችላለሁ እላለሁ እኔ አሁን እሷ ስታወራ ምንድነው ማስበው ትምርት ውስጥ ነው መፈልጋት የሚቀጥለው አመት ትምርት ስለማስተምር ትምርት ውስጥ ፈልጋታለሁ የማንነት ቀውስ የሚለው ትምርት ውስጥ ፈልጋታለሁ ያንዱ አላማ ውስጥ ያንዱ ያስተማርኩት ውስጥ ፈልጋታለሁ አንተ እሷ ስታወራ የተማርከውን ትምርት ያስታወስክ እሷ መስማት ነው የቱ ጋ ነው ችግሩ ማለት ነው አንዳንድ ሰው አይደንቲቲ ክራይሲስ ውስጥ እንደሆነ አያቅም ኖርማል ነው ለሱ እና ይኖራል እና ብዙዎቻችን የተለያየ የህይወት ችግር አለብን እሺ ማንን ይቅርታም ጠይቂው አክስቴን እናቴን አባቴን አያቴን ምን አለች አያትሽ ስትመጫት ስትመጫት ስትመጣት ምን ትለኛ ትረግመኛል ልጅ አያቴ እየረገመችኝ ነበር ከዛ ለደግማት ምናምን ብዬ በቃ በጣም ተውኩኝ ደሞ እግዚአብሔር ምን ይለኛል ብዬ ማለት ነው እና እግዚአብሔርንም መሳደባለ አሁን በምን መታሻት በዱላ ዱላ ነበር እና ያንተንም ማዘር አስቀይሚያታለሁ ከመጣው ኪችን ገብቼ ኪችን ሄደሽ አዎ ምን ነው እዛ ምን ጉዳይ አለ አንቺ ሌላ ወጣን ያለሽው የኔን እናት ለምን አስቀይምሻት እናቴ እኮ በጣም ነው ለኔ የምትደክመው አቃለው ግን ምንም እኔ እንጃ እኔ ምንም ነገር አላቀም ብቻ ግን አስቀይሜያታለሁ እና በጣም ብዙ ነገር አድርጌያለሁ ሰዎች እና ሴት ጓደኞች ይሉኝም ሴቶችን አልወዳቸውም በጣም ምጣላቸው ሴቶች ደግሞ እኔ በጣም የሚጣሉኝ አልወዳቸውም ሴቶችን ስለዚህ ትላንትና ሳስተምር ከትላንት ወዲያ አይወዱኝም አይፈልጉኝም አረ የራስን ተፈጥሮ መቀበል አለመቻል ምናም ይያልኩ ያወራው ነበርና ከሁሉ በላይ ደግሞ ባይ ዘ ወይ አጋንንት ክፋቱ ካራክተር ያበላሻል ባህሪ ያበላሻል አጋንንት ክፋቱ እሱ ነው እና ባይ ዘ ወይ ረጃጅም ደቂቃ ከጸለይኩላቸው ሰዎች መካከለ አንዱ አሷለች እና በጣም ነበር አጋንንቱን ያሰቃያት ተስተውሰለቻል እዚ በጣም ነበር የሚያሰቃያትና እሷ እንዳደረገችው ብቻ ያሰባችሁ ከሷ ጋር ለማውራት ያለባችሁ አሁን እናንተ አንድ የሆነ የጨለማ እጅ በላይዋ ላይ ነበር የኔ እናትን አስቀየምሻት አዎ ወድሻለሁ በእናትሽ ለምን አስቀየምሻት በእናትሽ እሺ ግቢ ውስጥ አገኘዋት ማክሰኞ ቀን ማታ መሰለኝ ሲሄድና ድንገት ነው ያገኘዋት ፎጣ እንደዚህ አርጋለች እና ሃይላንድ ይዛ ወደ ቢሮ ነው የምትሄደው ከዶርም ወደ ቢሮ መቼ ነበር የጸለይኩልሽ? ትላንት ነው? ትላንት ከመጸለይ በፊት ማለት ነው። እና ስታገኘኝ በጣም በፍጥነት ነው የምታወራው፣ በጣም በኃይል ነው የምታወራው ምናምን እና ገብቶኛል፣ ተጽዕኖ ውስጥ እንደሆነች ገብቶኛል። የማዘርም በጣም ይቅርታ እንድታደርግልኝ ለማታለው በጣም ይቅርታ እና አክስቴን እና አባትናቴን አያቴን እና አንደኛው ነገር ደግሞ እግዚአብሔርን እሳሳቀጣጥል አልቀጣጥል ካለኝ እሰድቦና ከተቀጣጥልኝ ወዲያ ኦ እግዚአብሔር በጣም ይቅርታ አለዋለሁ እና ጓደኞቼ ይቅርታ ጠይቃቸዋለሁ ማለት ምንም ከምድርም ከሰማይም የቀረሽ የለም አንቺ
ከሁለቱም ነው ተጣልታ የኖርች አለችው ወደ ላይም እግዚአብሔርን ተሰድባለች አያቷንም የቀራት የለም እንግዲህ ከፍ ካለው ዝቅ ካለውም ደሞ አለ ከጎን ደሞ የኔናትም አለች እንግዲህ በዚህ ማል ሁሉንም ማነካክተሻል ግን ይገርምሻል እጅግ ይገርምሻል እዚህ ውስጥ ካስተማርኳቸው ወጣቶች ሁሉ የሚቀጥለው አመት ከመጽሐፍ ቅዱስ ጋር እማገኝሽ እዚህ ቤት መጀመሪያ አንደኛ ዙር አንቺን ነው ምክንያቱም ጌታ ሰው አድርጎ ስለሚቀይር አሜን ቤተሰብ ያቃተውን አገር ያቃተውን ብዙ ሰው ፊት ማለት ብዙ ሰው የናቀውን ማክበር የሚችልበት እግዚአብሔር ስላል የሚቀይር እግዚአብሔር ስላል እና ብዙ ልዩን ብዙ ክፍተት አያለው ከባ 16 አመቷ ነው 8 ያ ክፍል ትምርት አቆማለች አሁን እቺ ልጅ ባለመማር ነው የምትቀጥለው ባለመማር ትቀጥል ነበር ስለዚህ ሴት ነች ሴት ደግሞ አንድ አይደለችም ሴት ብዙ ነች እና እግዚአብሔር ስለሚወዳት ነው ደረሰላት ቆንጆ ያደረለች ደግሞ በጣም እኮ ቆንጆ ነሽ እኮ ውብ እኮ ነሽ አንቺ ሄሎ እዚህ ውስጥ ያላችሁ ሴቶች ተጠሏታላችሁ አረ በጣም በጣም ነው የሚወዱሽ አጨብጭቡላት ና ሰይጣን በአይምሮሽ ውስጥ ያስቀመጠውን አስተሳሰብ አሁን ቀጥሎ በእግዚአብሔር ቃል የሚወጣ ያ ነው አሁን መንፈሱ በኢየሱስ ስም ወጥቷል አስተሳሰቡ ደግሞ የሚስተካከለው በእግዚአብሔር ቃል ሰው አእምሮ መታደስ አለበት ሰው አእምሮ መለወጥ አለበት አይወዱኝም የሚል አሁን ከጥላቻ አስተሳሰብ መውጣት አለበትና ስለመጣሽ ደስ ብሎኛል ስለተማርሽ ደስ ብሎኛል እግዚአብሔር ነጻ ስለአወጣሽ ደስ ብሎኛል ከጸለይኩልሽ በኋላ እንደገና ወደሱ ሄድሽ እንዴ አረ በጭራሽ አልሄድኩም አዎ ወደፊትም አትሄጂም አሊ አንቺ ሴት ስሚኝ ያቺ ሳምራይቷ ሴት ጌታ ያገኛት ሴት ማንም ከሷ ለጓደኝነት ለጉርብትና ማትፈልግ ሴት ጌታ ግን ተቀምጦ እንዳወራት ሴት አንቺ ሴት እግዚአብሔር እድሜ ሰጥቶኝ 10 አመት እድሜ ሰጥቶኝ ከቆየው እግዚአብሔር ክብርሽን ያሳየኛል አሜን ታያለሽ ክብርሽን ያሳየኛል ይገርምሻል ቋራጥሽውን ትብርት ቀጥ ያለሽ ትልቅ ነው የምትሆኚው እሺ ወድሻለሁ አሁን ራሱ ስታወሪ ነገሮችን ያወራሽባቸው ነገሮች ይሄ ፋይል ስላለሽ ከሆነ ጊዜ በኋላ before and after ህይወትሽ እግዚአብሔር ምስክር አፍሽ ቃልሽ በእግዚአብሔር ቃል ከዚህ በኋላ የተቀመመ ይሆናል አሜን ንግግርሽ የሚጣፍጥ ይሆናል አሜን ሰዎችን የሚፈውስ ይሆናል አሜን ወድሻለሁ አንደኛ ነሽ አንቺ ታቶም ደሞ ትንሽ ትንሽ ሞክ እየጀመርሽ ነው አለብሽ አለብሽ ያጀለማያሩሩ ነጻው ጥቶኛል ጌታይ በነጻነት ልኖር ፎይ በዬ